السلام عليكم ورحمة الله وبركاته. أموتوا بيسب والسلام ناتشو اندي ناتشو سرات اينا هلو سلام هلو أمان الحمد لله كنيقا هلو سلام هلو أمان بيالا باتي الله سلامنا إزنتو كلهم أي لياتشو اندي نو رمضان زاري عندنا زاري جمعانو ملكم جمع بياتشو اللو رمضان انديتنا الحمد لله كنيقا هلو سلام هلو أمان ياو بيكفانن بياساسبانن ياو ሀገራችን አይደለም ያልፍልናል ብለን ባለሙሉ ተስፋነን ኢንሻአላህ ያልፍልናል የማልፍ ነገር የለም ሁሉም ያልፋል ኢንሻአላህ ለሀገራችን ይመበቀናል ይሄን ኮሮና በሽታ ከምድር ያጠፋል ኢንሻአላህ እና ያው እኔ አንዳንድ ነገሮችን ዝም ብዬ ለቃሉ ማለት ነው አንዳንድ ነገሮችን ያው ለወደፊቱ ብዙ ሰፊ አላማ ስላለኝ ያው እዚጋ ብዙም አይመቸኝም በጣም ስራ ይበዛል በጣም ቀኑ ሙሉ ቆሜ ነው በሰሜው ነው እና ቢያንስ ይሄን ቪዲዮ ራሱ ምሰራው አንዳንዴ ትንሽ አረፍ የሚልበት ጊዜ ማታ ማታ እንደዚህ ከእንቅልፍ ትንሽ ሰዓት ቆርጬ እንደዛ ነው እንጂ ምንም አይመቸኝም ያው ነገ ለመስራት ብዙ አላማ ስላለኝ ነገ ዩቲዩበር ለመሆን ዩቲዩብ ለመስራት አላማ አሰብ አለኝ ለዛ ያው አንዳንድ ነገር ይለቃሉ ማለት ነው ለጊዜው ማለት ነው ኢንሻአላ ቅርብ ጊዜ ለማሄድም አስባለሁ ኢንሻአላ ይሄ ኮሮና በሽታ አላህ ከምድር ያጥፋልን ኢንሻአላ ሀገራችንም ሰላም አርግልን ኢንሻአላ ቅርብ ጊዜ አሪፍ አስተማሪ ቪዲዮ ድራማ የተለያየ አስተማሪ ነገር በአሞ ዩቲዩብ በዚህ ቻናል ታገኛላችሁ ኢንሻአላ ከእናንተ የሚጠበቀው ሰብስክራይብ ደውል ምልክቱን አንድ ጫን በማድረግ ሁሉ ጊዜ ነው የሚለቃቸው ቪዲዮዎች አመልጣችሁ ኢንሻአላህ በአላህ ፍቃድ ማለት ነው እና በዚህ አጋጣሚ አጭር ርዕስ አለች ላንብብላችሁ ኢንሻአላህ ርዕሱ በጣም ደስ የሚል ስለሆነ ለእናንተም ልጋብዛችሁ ማለት ነው አብሽሩ ስለ ኮሮና ተጠንቀቁ እንጂ አትጨነቁ ጭንቀት በራሱ የቻለ በሽታ ነው ሳይታመሙ ያሳምማል ትንሹን ችግር ግዙፍ ያደርጋል ሰላምን ያስነሳል አላህን ያስረሳል ምንም ብንጨነቅ አላህ ዘንድ የተጻፈልን አንቀይርም ቀድርንም አንሸውድም የሚጠቅሙ በአላህ ፍቃድ መጠንቀቅ እንጂ መጨነቅ አይደለም ስለዚህ ተጠንቀቁ እንጂ አትጨነቁ 24 ሰዓት ሙሉ ለኮሮና በሽታ ለኮሮና ማሰብ መሐለም ላይ በበሽታው ስለተጠቁ ስለተሞቱ ሰዎች ብቻ ማዳመጥና ማንበብ ለጭንቀት ይዳርጋል ከፍተኛ ፍርሃት ሊደርግ ስለሚችል አስፈላጊ አይደለም ይልቁንስ ጭንቀት በራሱ የሰውነት የበሽታ የመቋቋም ችሎታ ያሳጣል አስፈላጊውን ጥንቃቄ በማድረግ በተወሰኑ ጊዜያት ከታማኝ ምንጮችና ከባለሙያዎች ምክሮች መስማትና ተግባራዊ ማድረግ ተረጋግተን ህይወታችንን መምራት ስራችንን መስራት መማር መስገድ ወዘተ መሰገድ ጸሎት ማድረግ ወዘተ ነው የምበጀን እንጂ ሁሌ መጨነቅ ማሰብ ምንም አያረግንም ይህ ካልሆነ ግን ከበሽታው ይልቅ በጭንቀት የሚሞቱ ይበዛሉ አብሽሩ የጌታቸው መልካምን ነገር ጠብቁ ዱንያ ላይ ሁሉም ነገር ያልፋል የማያልፍ የማይቀየር የአኼራ ቅጣት ነውና ይልቅ ለሱ የሚደረግ ነገር በሙሉ እንራቅ አላህ አቅሙን እንዳሳየን ሁሉ እዝነቱን በቅርብ ቀን ያሳየናል ኢንሻአላህ አላህ ቁጣውንም ያብርድልን ያ ረብ በያላችሁበት ዱአ አርጉ እውነት በጣም ያሳስባል ጊዜው በራሴ በኩል እውነት ምን እንደምናገር ራሱ ምንም ነገር በጣም ያሳስባል እውነት በጣም ማለት ነው ጊዜው ማለት ነው ይሄን ኮሮና በሽታ የሚባለውን አላህ ከምድር ያጥፋልን ሀገራችን ተዘግቷል ይሄው ከረመዳን በኋላ ለማይደስ ይባለው
ያው ጓደኛ አሁን ቲኬት ቆርጣ ምን ብላ ነበር ተዘጋ፣ ሀገር ማሄድ አንችልም። ኢንሻአላህ ይህን ኮሮና አላህ ከምድር አጥፍቶ ኢንሻአላህ ሀገራችን ሰላም አርግልን፣ ክፍት አርግልን፣ ሀገራችን እንድንሄድ ቤተሰባችን እንድናይ። በያላችሁበት በየሃይማኖታችሁ ጸሉ፣ ዱአ አርጉ፣ ስገዱ። ወላሂ ጊዜው በጣም አስፈራል። ጊዜው በጣም በጣም አስከፊ ጊዜ ላይ ነው ያለን። ለበጎ ነው፣ ጥሩ ለኛ ጥሩ ነገር አስቦልን ነው። እሱ ቁጣውን በራሱ ጊዜ ያጥፋልን፣ ያብርድልን። አላህ ይዘንልን ማለት ነው። ምንም ማድረግ አንችልም፣ የአላህ ቁጣ ነው። እና በያላችሁበት ዱአ አርጉ፣ ጸሉ። ጊዜ በጣም አስፈሪ ነው። አላህ ይቅር በለን፣ ኃጢአታችን ይማረን ማለት ነው። ሰላማችሁ ይብዛ። በያላችሁበት በዱአ በጸሎት በርቱ ይላችኋለሁ ጓደኞች።